سلام سلام ود يا كارافان تيوب بيتسابوش اندمن قوياچو بزاريو زگجتاچن بعالم لاي كفتانيا يا توريست مدارشاوچ قالواچو هاگرات است اندوا سلهونهچو فرنساين قانيال ቪዲዮውን ላይክ ሼር እንዲሁም ለቻናላችን አዲስ ከሆኑ Subscribe ያድርጉ። ፈረንሳይ 70 ሚሊዮን የሚሆን ህዝብ እንዳላት ይገመታል። ዋና ከተማዋ ፓሪስ ስትሆን ማርሴይ፣ ሊዮን፣ ቱሊዝ፣ ሊል፣ ቦርዶ እና ኒስ ሌሎች በሀገሪቱ ውስጥ የሚገኙ ሰፊና ታሪካዊ ከተሞች ናቸው። ፈረንሳይ ዓለም አቀፍ የስነ ጥበብ የሳይንስ እና የፍልስፍና ማዕከልና ለዘመናት በአንደኛ ደረጃነት ቆይታለች። የፈረንሳይ አብዮት እንደ አውሮፓውያን አቆጣጠር ከ1789 እስከ 1799 ድረስ የተካሄደ ሲሆን የፈረንሳይ ህዝብ ከጥንት ጀምሮ የነበረውን የዘውድ አገዛዝና ተያያጅ የፊውዳል ስርዓት በአብዮት በመገርሰስ ሀገራቸውን በአዲስ መልኩ በሪፐብሊክ መንግስት ቀይረዋል። በአብዮቱ መጨረሻ የፈረንሳይ ንጉስ በአደባባይ ሲገደል የፊውዳል ስርዓት በህግ ታግዷል። ነገር ግን ይህ አብዮት ብዙም ሳይቆይ በናፖሊዮ ቦናፓርቴ ሊቀለበስ ችሏል። ናፖሊዮ ቦናፓርቴ በጣም አምባገነንና ጦረኛ የነበረ ሲሆን ባካሄደው ወረራ ብዙን የአውሮፓ ክፍል ተቆጣጥሮ ነበር። ፈረንሳይ ከጣሊያን፣ ቤልጅየም እና ጀርመን ጋር ድንበር ተዋሰናለች። ጥንታዊቷ ፈረንሳይ በጣም ተጽዕኖ ፈጣሪ ነበረች። ይህም በርካታ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦች እንዲኖራት አድርጓል። እነዚህ ቦታዎች በጥሩ ሁኔታ ተጠብቃ በማቆየት እስካሁን ድረስ በብዙ ቱሪስቶች እንድትመረጥ እድል ፈጥሮላታል። ከዚህም በተጨማሪ ፈረንሳይ ላይም በሚስቡና ጣፋጭ በሆኑ ባህላዊ ምግቦቿ ትታወቃለች። ከነዚህ መካከል ብሬተን ባክዊት ፓንኬክ፣ ክራክ ሞሲዮ፣ ፓሪስ ብረስት እንዲሁም ቺዝ ሱፍሌያቸው ተወዳጅና ተመራጭ ነው። የፈረንሳይ ዋና ከተማ ፓሪስ
የፍቅር ከተማ በሚል ቅጽል ስም ተጠራለች። ከተማዋ ዓለማችን ላይ ታዋቂ ዝነኛ ውብና ማራኪ ከሆኑ ከተሞች አንዷ ናት። ፓሪስ ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን ተመሰረተች። ሮማውያን ከተማዋን ከያዙ በኋላ አዳዲስ ቪላዎችና መንገዶች በመገንባት አሻራቸውን አሳርፈዋል። ከተማዋ መስፋፋት የጀመረችው በሰሜናዊ ፈረንሳይ አቅራቢያ ከሚገኘው ኤልዴላ ተብሎ ከሚጠራው ወንዝ ዳርቻ ላይ ነው። በወንዙ ሁለት ዳርቻዎች ሲገኙ ሁለቱም ዳርቻዎች የተለያዩ ሰፈሮች አላቸው። በአንደኛው የወንዝ ዳርቻ ባህላዊና ታሪካዊ ቦታዎች፣ ሙዚየሞች፣ ዩኒቨርሲቲዎች ሲኖሩ፣ በሁለተኛው የወንዝ ዳርቻ የፋይናንስ መስሪያ ቤቶች፣ ባንኮችና የንግድ ተቋማት ይገኛሉ። በርካታ ቱሪስቶች ፓሪስ ከደረሱ በኋላ ታዋቂውን ኢፍል ታወር ለማየት ወደ ቦታ ያቀናሉ። ኢፍል ታወር የፓሪስ ዋና የቱሪስት መስህብና እውነተኛ ምልክት ነው። ይህ 330 ሜትር ርዝመት ያለው ግዙፍ ታወር ሲያሚዮን ያገኘው በገነባው አሌክሳንደር ጉስታቭ ኢፍል ነው። የግንባታው መነሻ ሐሳብ የመጣው የፈረንሳይ 100ኛ ዓመት የነጻነት በዓል እየተቃረበ ሲመጣ ሲሆን፣ በወቅቱ የነበሩት የፓሪስ ከተማ ባለስልጣናት የፈረንሳይ ኩራትና ምልክት የሚሆን የስነ ህንጻ ጥበብ ያረፈበት ታወር ወይም ሐውልት መገንባት ፈለጉ። ለዚህ ዓላማ በመንግስና መስሪያ ቤታቸው በኩል ጨረታ ወጡ። 107 የተለያዩ ፕሮጀክቶች ጨረታ ላይ ቀርበው መመረጥ የቻሉት አራቱ ብቻ ነበሩ። ከነሱም ውስጥ የኢንጂነር ጉስታቭ ኢፍል ፕሮጀክት አንዱ ነበር። ከአራቱ ፕሮጀክቶች ውስጥ በመጨረሻም የኢፍል ፕሮጀክት አሸናፊ ሆኗል። ግንባታው 2 ዓመት ከ2 ወር የፈጀ ሲሆን በወቅቱም በጣም በፍጥነት የተጠናቀቀ ታወር በመሆን ሪከርድ ይዞ ነበር። ግንባታው 8 ሚሊዮን ፍራንክ በላይ ወጪ ተወጥቶበታል። ኢፍል ታወር በውብ መናፈሻ፣ የውሃ ፏፏቴዎች እና በተለያዩ ቀለማት ባሸበረቁ ማራኪ አበቦች ዙሪያውን ተከቡ። ፓሪስ የፍቅር ከተማ እንደመሆኗ ከተለያዩ የዓለማችን ክፍሎች የሚሄዱ ጥንዶች በኢፍል ታወር አጠገብ የጋብቻ ስነ ስርዓታቸውን ያካሂዳሉ። እንዲሁም ጎብኚዎች ለፎቶ ፕሮግራማቸው የሚመርጡት ስፍራ ነው። ኢፍል ታወር ላይ ለጎብኚዎች የተዘጋጁ ካፌዎችና ሬስቶራንቶች፣ ፖስታ ቤት፣ የቅርስና የመታሰቢያ ሙዚየሞች እንዲሁም ኤግዚቢሽኖች ይገኛሉ። ከአዲስ አበባ ወደ ፈረንሳይ ዋና ከተማ ወደ ሆነችው ፓሪስ ለመሄድ የሚያስፈልጉት ፓስፖርት፣ ቪዛ እንዲሁም የበረራ ትኬት ነው። ቪዛው ለ90 ቀን የሚቆይ ሲሆን በማንኛውም ሀገር ፓስፖርት እዚህ ሀገር ከሚገኘው የፈረንሳይ ኤምባሲ ማግኘት ይችላሉ። የበረራ ትኬቱን በኢትዮጵያ አየር መንገድ አሁን ባለው ዋጋ 88905 ብር ብቻ በመክፈል ማግኘት ይችላሉ። ትኬቱ በየሳምንቱ የዋጋ ልዩነት ሊኖረው ይችላል። ፓሪስ ከደረሱ በኋላ ለማረፊያ የሚሆን ሆቴል እንጠቁማችሁ። አይከን ሆቴል፣ ላቪላ ሆቴል፣ ሪዝነር ሆቴል ተመራጭ ናቸው። እዚህ ውብ ሀገር ሄደው እንዲጎበኙና እንዲዝናኑ እየጋበዝን ለዛሬ ያዘጋጀነው ፕሮግራም ይህን ይመስላል። ቪዲዮውን ላይክ፣ ሼር እንዲሁም ለቻናላችን አዲስ ከሆኑ ሰብስክራይብ ያድርጉ።
ስለ ቪዛ መረጃ ለማግኘት ወይም የበረራ ትኬት ከፈለጉ በእነዚህ ስልክ ቁጥሮች ይደውሉ።